የተንቢ ማንም ከማንም አያንስም፣ ማንም ከማንም አይበልጥም። አባይ ቲቪ ላይ ወጥተው ሲታዩ የት ነበራችሁ? እንግዲህ የተንቢ ሱቋ ድረስ በመሄድ ጭራሽ አላሰራ ብሏታል። ለዚህም ምላሽ ሰጥታለች። አብራችሁ ተከታ። ምክንያቱም በህግ ትጠየቂያለሽ፣ እንዲሁም ደግሞ የማስፈራራት ነገርም አለ። ለነገሩ ግን ደስ የሚለው ነገር ለሚያልፍ ቀን የማያልፍ ቃል አትናገሩ ብላለች። እስከ ዛሬ ድረስ የትስ ነበራችሁ እስካሁን ብላለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቱብ ቻናል ቤተሰቦች፣ በየተንቢ ምላሽ ላይ መጥቻለሁ። ከአሁን በፊት ራሱ ሲጀመር የተንቢ ለማንም ሪስፔክት አልወስድም ብላለች። እኔ ግን ቡታጅራ ላይ ከሰላሳ ሰው በላይ ዩቱብ ከፍቻለሁ። ለዛ ሰው ሁላ ግን እኔ ተጠያቂ ነኝ ማለት አይደለም። ሁላቸውም የሚሰሩትን ያውቃሉ። በቡታጅራ ዩቱበሮች እኮራለሁ። የምኮራውም በሚሰሩት ነው። የሚሰሩትም ስለ ፍቅር፣ ስለ እርዳታ እንዲሁም ደግሞ የራሳቸውን ነው። ስለዚህ ከፖለቲካ ከሃይማኖት ነፃ ስለሆነ እኔ በእነሱ እኮራለሁኝ ብላለች። እውነት ነው። ምንም ነገር ተፈጠረ ምንም ተፈጠረ ወደ የተንቢ ጋ ነው። እኔ በጣም አስቤ ነበር ይህ ነገር እንደሚከሰት እና እንግዲህ ፍቅር ማነኝ የሩታ ቤተሰቦች ሱቋ ድረስ በመሄድ ስልክ አላነሳ ስትላቸው እዛ ድረስ በመሄድ እንዳልኳችሁ ማስፈራራትም ሆነ በህግም ትጠየቂያለሽ፣ የት ነው ያሉት፣ አንቺ ታውቂያለሽ ብለው እዛ ግርግር ፈጥረውባት ነበር። ከዚህ በኋላ ግን ማንም ሱቄ መምጣት አይችልም ከስራ በስተቀር። እናንተስ ላስተናግድ ወይስ ደግሞ ከስተምሮቼን ላስተናግድ? ወቅቱ የበዓል ወቅት ነው፣ በስራ ተጠምጃለሁ፣ ነገር ግን ይችን ቪዲዮ ልሰጥ ተገደድኩኝ ብላለች። እንደሚታወቀው የተንቢ እጅግ መልካም ናት። ሲጀመርም አብድር አልነበርኩም አሁንም የለውም ብላለች። በብዛት በማርክ ጉዳይ ላይ እንጂ በአብርሽ ጋር ብዙ ጊዜ የለችም። እሱም ይህንን ነገር ስለሚያውቅ ይመስለኛል አብሯት አልነበርም እና ማለት ብዙ ጊዜ 100 ሺህ የገባ ጊዜ ስጦታ ልትሰጠው እንጂ ከዛ ውጪ አብራው ቪዲዮ አትሰራችም ጭራሽ ማለት ነው። ስለዚህ የተንቢ ምን ቤት ናት? እዚህ ጋር የተንቢ እኮ የምትጠየቅ አይደለችም። ሲጀመር ራሱ ልጆቹ ልጆች አይደሉም። የሚሰሩትን ያውቃሉ። ሲቀጥል ደግሞ ሺህ ጊዜ ቢከሱ ራሱ ሺህ ጊዜ ማለት ነው ቢከሱ እርግጠኛ ነኝ ምንም የሚያመጡት ነገር የለም። ለምን? አንደኛ ነገር የራሳቸው የሰሩት ቪዲዮ ምስክር ነው። ሲቀጥል ደግሞ በብዙ ሺህ የሚቆጠር ሰው ይመሰክራል። ይህ ጋር የመጣልኝ እንግዲህ እንዳለችው የተንቢ እስከ 7 ወር ድረስ የት ነበራችሁ? እስከ ዛሬ ለምን አልተናገራችሁም? ኢቨን እንኳን ራሱ ስለ ቤተሰብ የሩታ ቤተሰብ እንደዚህ አለ፣ የሩታ ቤተሰብ ከለከለ፣ የሩታ ወንድም እንደዚህ አለ ሲባል የት ነበሩ? አንድ ሲቀጥል ደግሞ አክስቷ ቤት ሄዳ እዛ ነው የተቀመጠችው እንድትሰራ ተብሎ ያ ነገር ሲባል ራሱ የት ነበሩ? እንዴት ይህንን ነገር ሊያስቆሙ አልቻሉም? ስህተት ከሆነ ወይም ደግሞ ደስተኞች ካልሆኑ። ሲቀጥል ይቺ እህት ተብዬዋ በመጀመሪያ ገና ነገር የጫረችው እህትየዋ ስትመጣ አይታችሁ ከሆነ በፊትም ከነሱ ጋር ከአንዴም ሁለቴም ቪዲዮ ሰርታለች። አንድ ጊዜ ብቻ ነው አለች እንጂ ማለት ነው። እና ይሄ ሁላ አብረሽ የነበርሽበት ቪዲዮ ራሱ ማቅረብ ይችላል አብረሽ ማለት ነው። እና የምታፍሩት ራሳችሁ ናችሁ። ስለዚህ እናንተ ለምታፍሩበት ሌላ እንደ ሰውን እንደዚህ አድርጉልኝ። የሚገርመው ነገር ሰውን እነሱን እንዲረዳቸውና ለእነሱ ድምፅ እንዲሆንላቸው የሚያደርጉት ነገር ራሱ ምንም ሰራ ምንም ለዛ ሁላ ተጠያቂ እኔ አይደለሁም ብላለች። ሲቀጥል ደግሞ በእርግጥ የአጎቴ ልጅ ነው። ነገር ግን የአጎቴ ልጅም ቢሆን ኖሮ የሚጭናቸውን ቪዲዮዎች ሁላ ወይም ደግሞ እኔ እሱ ከሱ ከሰራው ጋር አብሬ የተገኘሁበት የለም። ሲጀመርም የለሁም ሲጨረስም የለሁበትም። ደግሞም የትም ቦታ አይሄዱም። ሲቀጥል ደግሞ እነዚህ ልጆች ህጻናቶች አይደሉም። ከ18 ዓመት በላይ የሆናቸው ልጆች ናቸው። ሁለታቸውም የሚሰሩትን አውቀው ነው የሚሰሩት። ሲቀጥል ደግሞ በህግ መጠየቅ አለባቸው። ቢጠየቁም ደግሞ አብርሽ የሚሆነው ነገር ምንም ነገር የለም። ያልሆነውን ያልተባለውን እንዲህ አለ ብላችሁ መረጃ አትስጡ በርካቶቻችሁ ብላለች። በዚህ አጋጣሚ ደግሞ እንግዲህ የበዓል ስራ ነው እየሰራች ያለችው። ይህ ነገር ሲፈጠር የተንቢ ናት እኔ አይምሮ ላይ የመጣችብኝ። ምክንያቱም የሆነ ነገር ሲፈጠር ብዙ ጊዜ እሷን ነው ለመጠየቅ ብዙ ሰው እንትን የሚለው። ማስታወሰው በዚህ አጋጣሚ ምንድን ነው የማርክ እና የሄለን ጉዳይ ጊዜ ስለማቅ ማለት ነው። እና ያ ነገር ተፈጥሮባታል አሁንም። ለዛ ግን እጅግ በጣም አጥጋቢ የሆነ ምላሽ ነው የሰጠችው። በተለይ ማንም ከማንም አያንስም። እሷን እኮ ሄደው ማስፈራራት ድረስ ነው የደረሱት ታውቃላችሁ። ይህ ማለት ምንድን ነው? አንቺ ተጠያቂ ነሽ፣ በህግ ትጠየቂያለሽ። እያንዳንዱ ሰው እንግዲህ ከሰላሳ ሰው በላይ ያክል መጥቷል ሱቋ። እሱቋ ለመጣለት ሰው በሙሉ ዩቱብ ከፍቻለሁ ብላለች። ለዛ ሁላ ሰው ለከፈተችው ለዛ ሁላ ሰው ተጠያቂ ግን የተንቢ ናት ማለት አይደለም። ምክንያቱም አንድ ሰው ሲመጣ የሚሰራውን ነገር ያውቃል። ለምሰራው ነገር ኃላፊነቱን ወስዳለሁ ብላ አይደለም
ሰርተህ ተለወጥ የሚል መልካም ምኞቷን መልካም ነገሯን አካፈለች እንጂ ለሌላ ነገር የምትጠየቅበት አንዳችም ነገር የለም። ስለዚህ የተንብዬ በጣም ነው የምንወድሽ። የእውነት እኔ በጣም ነው ደስ ያለኝ የሰጠችው ምላሽ። ጭራሽ ሱቋ ድረስ ስልክ አላነሳ ስትል ጭራሽ ሱቋ ድረስ ነው የሄዱትኝ እና ለዛ ሁላ ምላሽ በጣም አጥጋቢ የሆነ ምላሽ ሰጥታችኋለች ማለት ነው። እንግዲህ የሩታ ቤተሰቦች ብዙ ነገር ብትጭሩ እኔ እርግጠኛ ነኝ እነሱ ናቸው የሚያፍሩበት ብዬ አስባለሁ። እውነት ነው፣ ከቤተሰብ በላይ የአንድን ልጅ ባህሪ የሚያውቀው የለም። ግን በእውነቱ ሩታ ፈዛለች። ማን እንደው የፈዘዘው አብርሽ ነው። በፍቅር የፈዘዘ የሚመስል እሱ ነው እና አፍዛዥም ፈዛዥም የለም። ምላሻችሁ ይሄ ነው። ሲሰሩ እስከ ዛሬ ድረስ የት ነበራችሁ ያለችው ነገር ይህ ለሁላችሁም ምላሽ የሚሆን ነው። ቤተሰቦቼ እንግዲህ የዛሬ ቪዲዮ ይህንን ይመስል ነበረ። ለየተንቢ በጣም በጣም አድናቆት አለኝ። ጎበዝ የስራ ሰው ናት። እንግዲህ በተባለው ነገር ላይ ደግሞ የሚሆነውን እናያለን ማለት ነው።